Ethiopia, Ethiopia. Agarachin Ethiopia, bakadam tatarikwa, la Africa, blom la alam, ba emnetwa, ba sliptani, ba soliji maggenyan netinna, net annetwan banamas defer, ay bergeri jeglinnet, ba tam salit kamit arro hagaroj kadamt indal nabbarij, zare yek anna yegi zemizan, lanna tot mekashe bandali joj adlito, lalla futulet asirta amatat, በታሪካችን ታይቶም ተሰምቶም የማይታወቅ ክህደት ውርደት ስደት ብለው ጥንታቶቻችን በጦርና በጎራዴ ተከላክለው ያቆዩአትን ሀገር ዛሬ በእኛ ጊዜ ሳንሞት በቁማችን አይናችን እያየ የያኔው ጠላት ዛሬ የባንዳ ልጆች ወዳጅ ሆኖ ሀገራችን ሰተት ብሎ በመግባት قدم تاتو چاچن مريتا چن نساي هون دبرو يرگتاو نافر كيچ عماو لاي عراق فو اندي وطا يالا در رغوتن ياهل زاري عزاج هونو يچن يتقدس چاگر لجو چوان ياخونا قلنا درها بالنگا ياس كررف دمريتا چن لاي عبقلو يراسون دز يمدو بالي በሌላ በኩል የባንዳ ልጆች ያገሪቱን የቁርጥ ቀን ልጆች እያፈናቀሉ እየገደሉ እያሰሩ እያሰደዱ የቀረውን በአንድ ለአምስት ጥርነፋ አስረው አንገቱን ደፍቶ ከሞቱት በላይ ከቆሙት በታች እንዲኖር አድርገውታል። ታዲያ ይሄንን አይተህ ወይም አይተሽ ምን ነው በሀገሬ ኢትዮጵያ አንድ ጀግና ጠፋ ብለሽ ወይም ብለ ታውቃለህ? ጀግና የሚወለደው በጊዜና በቀን ማህፀን ውስጥ ነው። ይህም ቀን እፊታችን ነው ያለው። ትላንት ጠላቶቻችን ጀግና እነሱ ብቻ፣ ተኳሽ እነሱ ብቻ፣ ለሀገር ተቆርቋሪ እነሱን ብቻ አድርገው በመቁጠር መንገዱን ጨርቅ ያርግላችሁ ብለው ነበር። አዎ የዛች ሀገር የቁርጥ ቀን ልጆች የጨርቁን ጎዳና ለጠላቶቻችን ትተው የሾህና የጋሬጣውን ልሃስ ጭራሽ እንደ ሰው ሲታይ የስቃይ ነገር ግን እንደ ሀገር ወዳድ ሰማዕት ሲታይ ደግሞ ዳግም ልደት ሆኖ የሚታየውን መንገድ መርጠው በረሃ በመግባትና ራሳቸውን በማደራጀት አርበኞች ግንቦት ሰባት በመባል እንደ ሁላችን ምኞት እጅ ለእጅ ተያይዘው ሀገራችንን ነጻ ለማውጣት በሞታቸው ተማምለዋል። ታዲያ ወገኔ ያንንም ዛሬም ምን ነው ወንድ ጠፋ? ምን ነው ጣይቱ የታለች? ትል የነበርክ በጊዜያቸው ሰርተው ያለፉትን ጀግኖች ከመቃብር ለማውጣት ይዳዳ የነበርክ ዛሬ ለዚህ ጥያቄ መልስ የሚሰጡና እየሰጡ ያሉ ወገኖች ያንተን እገዛ የሚፈልጉበት ጊዜ ዛሬ ሆኗል። ለነጻነትህ የምታስብ ባለህበት ሀገር ቀና ብለህ እንደ ሰው ያውም እንደ ኢትዮጵያዊ መራመድ ሀገርህ በክብሯና በታሪኳ ኮርታ እንድትኖር የምትሻ ከሆነ ላንተ ሰኔና ሰኞ ተጋጥመው አብረው ውለውልሃል። የቻልክ በጉልበትህ እውቀት ያለህ በእውቀትህ ገንዘብ ያለህ በገንዘብህ ይሄ ያልተሟላልህ ደግሞ በጸሎትህ ለሀገር ዘብ የምትቆምበት ጊዜ ዛሬ ነው። ስለሆነም በእነዚህ መሰል ጉዳዮች ላይ ለመነጋገርና ለመምከር ብሎም የዜግነት ግዴታችንን ለመወጣት በማሰብ የአርበኞች ግንቦት ሰባት ከፍተኛ አመራር አቶ አበበ ቦጋለን በእንግድነት ይዘን እርሶንና መላው ቤተሰቦን ለኤፕሪል 26 2015 ዓመተ ምህረት በ21:00 ሰዓት አውሮፓ አቆጣጠር እንጠብቆታለን። በሀገር ጉዳይ ከመደረግ ወይይት በጭራሽ አይቀርም። የኢትዮጵያ ወቅታዊ ጉዳዮች መወያያ መድረክ ኢካዴፍ ¡Gracias!